ይሄ ጉዳይ ዛሬ ላይ ታያችሁ ይችላል እነ ሌኒንም እነ ስታሊንም በህይወት በነበሩበት ሰዓት አልታያችሁ ልክ እናንተ እንደምትሉት ተቃዋሚዎቻቸውን አልገባችሁም የመገንጠል ጥያቄ በህገ መንግስታችን በማካተታችን ሀገራችን አንድነቷ ተጠብቋል እያሉ ነበር የሚመጻደቁት ከሞቱ ከሰባ አመት በኋላ ግን መቃብራቸው ድንጋይ ላይ የተጻፈው ታሪክ ሌላ ነው ይሆን እኛ ይያልን ያለ ነው ምንድነው ይሄን ጉዳይ ዛሬ ማስተካከል ማንችል ከሆነ በዚህ ፌደራሊዝም መስራቾች በእናንተ የወደፊት መቃብር ድንጋይ ላይ የሚጻፈው ታሪክ ከነ ሌኒንና ስታሊን የተሻለ አይሆንም ነው የተለየ ክብር ጠቅላይ ሚኒስተር የዛሬ 17 አመት የኢትዮጵያ ህዝብ በቀን 3 ጊዜ እንዲበላ እመኛለሁ ብለው የገለጹት እውን ሳይሆን 17 አመት ሆነው እዚህ ላይ ሆነን እንኳ አዲስ አቅጣጫ አዲስ ፖሊሲ ያስፈልገናል ብለን ማሰብ መጀመር ለምንድን ነው ማንችለው እቺም መኖር ጥሩ ነው ቅንገዥና ተስፋፊ የተባሉ በኢሃዲክ ሲወገዙ የኖሩት አጼ ሚኒሊክ ዛሬ ብልህ መሪ ተብለው ተደንቀዋል ነገ ደግሞ ሌላን ሰማ ይሆናል ይሉታ አፕሮች ነው ይሄ እናንተ መንግስት የሰራው ነገር ሁሉ ጽድቅ ነው ትላላችሁ ሌሎች ተቃዋሚዎች ደግሞ መንግስት የሰራው ነገር ሁሉ ኩነኔ ነው ይላሉ እኛ በመሃል ነን በጎ ነገር ሰሩ እናደንቃቸዋለን ደግፋቸዋለን መጥፎ ነገር ሰሩ እናወግዛቸዋለን እንታገላቸዋለን ይሄን አዲስ ባህል እየተከለ ነው ሶስተኛ መንገድ ይሄ ነው ግን የግራ ፖለቲካ አስተሳሰብ እድገታችሁ እንደሄነ ችግሩ የሚጀምረው ጫካ እንደገባችሁ የኤርትራ ህዝብ ጥያቄ የቅኝ ግዛት ጥያቄ ነው ብላችሁ በአለም ለመጀመሪያ ጊዜ የጥቁር አገር የሆነችውን ኢትዮጵያ በቅኝ ገዥነት መክሰሳችሁ ማን ራሱ ፈንጅ አጥማጅ ማን ራሱ የተጠመደን ፈንጅ ጠቋሚ ማን ራሱ የተጠቆመን ፈንጅ አምካኝ ማን ራሱ ስለተጠመደ ፈንጅ ዜና ነጋሪ እንደሆነ የኢትዮጵያ ህዝብ ጠንቅቆ ያውቃል ስለዚህ ነጻና ፍትሃዊ መድረክን ተጠቅማችሁ በሐሳብ ማሽነፍ ሲያቀታችሁ ሽብርን ለአፈናችሁ መረማመጃ ለማድረግ መሞከራችሁ አዲስ ባህላችሁና ባህሪያችሁ አይደለም ሌላው የገረመኝ ነገር የተከበሩ አቶ አባዱላ ምታነሱት ሐሳብ አባቶቻችሁ አንስተውት ተሸንፈዋል አትልፉ ብለውናል የኔን አባት ባለማወቀው አይደንቀኝም ግን የቅርብ አለቆች የሆኑ የህዋት መሪዎችን አባቶች አውቀው ቢሆን ይሄን ይናገራሉ ብዬ አላስብም እኔ በጥንቱ አነጋገር የመጫኛ ነካሽ ልጅ ነኝ የነጋዴ ልጅ ነኝ ጥሮ ግሮ ላቡን ጠብ አድርጎ የሚሰራ ነጋዴ ልጅ ነኝ የፊውዳሎቹ ልጆች የት እንዳሉ የሚያውቋቸው መሰለኝ እና ይሄ ለኛ የሚገባል መሰለኝ ኢህአዴግ አንድ የጀመረው አዲስ ስልት ባወያዮች የተያዘውን ጭብጥ የሚያስት አንድ ነገር በመደንቆር ውይይቶችን ማወክ ነው ባለፈው ውይይት አንድ ግለሰብ በአውሮፓ አንድ መጽሐፍ ጽፈው ያ ምክንያት ተደርጎ የተሰባውን አቅጣጫ ለማስለወጥ ትረስ ሲደረግ አይተን ነበር ያን መጽሐፍ ተክቶ ደግሞ ኢንተርሃሞ የሚባል ነገር ዛሬ መጥቷል ዞሮ ዞሮ የኢትዮጵያ ህዝብ ማን አማራጭ ሐሳብ እንዳለው ማን የጭፍን ጥላቻ ባለቤት እንደሆነ ከዚህ መድረክ በውል የሚረዳ ይመስለኛል ያለው ፌደራሊዝም እንዳብዛኛዎቹ የህገ መንግስቱ አንቀጾች ያለበቂ ውይይትና የህዝብ ተሳትፎ በህዝብ ላይ የተጫነ የአንድ ፖለቲካ ቡድን አጀንዳ በመሆኑ የህዝብን ይሁንታ አላገኘም። ሁለት የኢህአዴግ የፌደራሊዝም አደረጃጀት የተዛባ የኢትዮጵያዊነት ትርጉምን መሰረት ያደረገ ነው። ኢህአዴግ ገና ከመነሻው ኢትዮጵያንና ኢትዮጵያዊ ማንነትን የኢትዮጵያ ችግሮች ምንጭ አድርጎ ስለሚመለከት ከኢትዮጵያ ታሪክና ነባራዊ ሁኔታ ጋር የሚጋጭ አቋም በተደጋጋሚ ሲያራምድ ተስተውሏል። በተግባርም
ሰዎች በፖለቲካ አመለካከታቸው ሳይሆን በዘር ማንነታቸው እንዲደራጁ በየኪሳቸው የሚይዙት የቀበሌ መታወቂያ ዜግነታቸውን ሳይሆን ዘራቸውን እንዲገልጽ የሚኖሩበት ክልልና የመኪና ታርጋቸው ሳይቀር የዘር ማንነታቸውን እንዲገልጽ ሲያደርግ ታይቷል። በቅድጅታችን እምነት ኢትዮጵያ የሚለው መጠሪያ ከአንድ የተለየ ህብረተሰብ ክፍል ቋንቋ ሃይማኖትና አመለካከት ጋር ብቻ የተቆራኘ መጠሪያ አይደለም። ኢትዮጵያ ብዙ ቋንቋዎች የተለያዩ ሃይማኖቶች የተለያዩ የኑሮ መሰረትና የመኖሪያ አካባቢዎች ያሏቸው የህብረተሰብ አባላት በረጅም ጊዜ የታሪክ ሂደትና ሁኔታ ተደበላልቀው የሚኖሩባት ሀገር ነው። ባገሪቱ ተወዳድረን ምርጫውን ለማሸነፍ 547 እጩ ነው በአገር ደረጃ ማቅረብ የነበረብን ለፓርላማ። እኛ ግን 130 ወረዳዎች ውስጥ እጩ አላቀረብንም። ለምንድን ነው ያላቀረብነው? እጩ ሆኖ የሚቀርብልን ሰው አጥተን 130 የፓርላማ መቀመጫ ላይ አልተወዳደርንም አስቀድመን። ይሄ ምን ማለት ነው? 130 መቀመጫ ገና ምርጫው ሳይካሄድ ኢህአዴግ አሸንፎናል ማለት ነው። ኦኬ ተሸንፈናል። 130 መቀመጫ በአንድ ምርጫ አስቀድመህ መሸነፍ ቀላል ውጤት አይደለም። አንድ ሁለተኛ የኢህአዴግ ማህበራዊ መሰረት የሚባሉ አካባቢዎች አሉ። ትግራይ፣ ቤኒሻንጉል ጉሙዝ፣ አፋር፣ ሶማሌ፣ ጋምቤላ እነዚህ አካባቢዎች በእጩም በቂ እጩ አላቀረብንም። የኢህአዴግ ማህበራዊ መሰረት እንደሆኑ እናውቃለን። ቅንጅትን እንደ ነፍጠኛ ድርጅት የሚያዩ አካባቢዎች ናቸው። በኢህአዴግ ተጠቅመናል ብለው የሚያስቡ አካባቢዎች ናቸው። እዚህ አካባቢ እንደማንመረጥ ምንም ጥርጥር አልነበረም። ስለዚህ እነዚህ አካባቢዎች በፓርላማ ያላቸው መቀመጫ ስታየው ደግሞ 125 መቀመጫ ነው ያላቸው። እነዚህ አጋር ድርጅቶች ከትግራይ ጋር ሆኖ 125 መቀመጫ። እነዚህ መቀመጫዎች እንደማናሸንፍ እኔ ግምገማ ላይ አስቀድሜ አቅርቤዋለሁ። የሚገርምህ ከነዚህ 125 መቀመጫዎች አንድም መቀመጫ የምርጫ ውጤት ሲመጣ አላሸነፍንም። 130 አላቀረብንም፣ 125 እንደገና እንደምንሸነፍ እርግጠኞች ነን። ሶስተኛ ደቡብ ክልልና ኦሮሚያ ክልል ከኛ ባላነሰ ህብረቱ የነ ዶክተር በየነ የነ ዶክተር መራራ ድርጅት የተሻለ እንቅስቃሴ ነበር። ቀደም እንዳልኩ የነፍጠኛ ድርጅት ነው የሚለውም ጉዳይ ብዙ ተሰርቶበት ነበር። ስለዚህ እነሱ የሚነጥቁን መቀመጫ እንዳለ ደግሞ እርግጠኞች ነበር። በእርግጥም ካየነው ደግሞ 64 መቀመጫ አሸነፉ እነሱ ከምርጫው ውጤት እንደተረዳ። ስለዚህ 64 አስቀድመን እንደምናጣው ይሄን ያህል ግምት ነበር። ሌላው መሰረታዊ ምክንያት ምንድን ነበር? አራተኛው ህብረቱም እኛም ኢህአዴግም አንድ የምርጫ ጣቢያ ላይ ተደራርበን የምንወዳደርበት ቦታ ላይ ኢህአዴግ በማይኖሪቲ ድምፅ በአናሳ ድምፅ የሚያሸንፍበት እድል ነበር። ለምሳሌ ቅንጅት 30% ቢያሸንፍ፣ ህብረቱ 30% ቢያሸንፍ 60% ማለት ነው። ኢህአዴግ 40% ቢያሸንፍ አሁን የምርጫ ስርዓታችን እንደዛ ስለሆነ የሚፈቅደው ይገባል። በዚህ የምናጣቸው መቀመጫዎች እንደነበሩ ልጠኞች ነበር። ሌላውና ዋናው መሰረታዊው ነገር ግን ምንድን ነው? ኢህአዴግ ስልጣኑን ለመልቀቅ ያኔ ዝግጁ እንዳልነበረ ምንም ጥርጥር አልነበረም። ስለዚህ ተወደደም ተጠላም ምርጫውን የማጭበርበር ስራ ሊሰራ እንደሚችል ምንም ጥርጥር አልነበረም። ስለዚህ ያን ምርጫ ከመጭበርበር ለማዳን ከ90,000 እስከ 100,000 የሚሆን ታዛቢ ማቅረብ ነበረብን፣ ሁሉንም የምርጫ ጣቢያ ለመሸፈን ማለት ነው። አይደለም 90,000 100,000 እኛ ማግኘት የቻልነው 15,000 ታዛቢ ብቻ። ስለዚህ ምን ማለት ነው? ከ75,000 በላይ የሚሆን ታዛቢ ሊቀርብበት የሚችለው ጣቢያ ክፍት ነው የሆነው። አይደለም ቀርቶ ማጭበርበሩን ልናስቆምና ማጭበርበር እንኳን ቢፈጸም ማጭበርበር ተፈጽሟል ብለን መረጃ ልናቀርብ የሚያስችለን ሰው የለንም። በዚህ ሁኔታ እንዴት አድርገን ነው የምታሸንፈው? እና ይሄን በደንብ አድርገን ተንትነን ዘንድሮ ከ86 መቀመጫ በላይ ፓርላማ እናሸንፋለን አለን። ለምንድን ነው 86 ያለ? አብዛኛው የኛ ጠንካራ ኮንስቲትዩንሲ የነበረው ከተሞች ላይ ነው። ከ30,000 ህዝብ በላይ ነዋሪ ያለባቸው ከተሞች ላይ እናሸንፋለን። ለምን? እጩ አቅርበናል፣ ጥሩ እጩዎች አቅርበናል፣ በቂ ታዛቢ ከተሞች ስለሆኑ ማቅረብ ችለናል። ስለዚህ የአፈና ተግባሩንም መቋቋም እንችላለን። ስለዚህ በኢትዮጵያ አሁን የፖፕሌሽን እንትን ስታየው ስሌት ስታየው የኢትዮጵያ ከተሞች 16% ናቸው። ከ547ቱ መቀመጫ 16% ማለት 86 መቀመጫ አካባቢ ነው የሚያ ስለዚህ የምርጫ ውጤት ሲመጣ ሲታይ እኛም ካልነው ከፍ ብሎ 109 መቀመጫ አሸነፈ። ብዙ የራቀ አይደለም። ኦኬ ምክንያቱም አንዳንድ የገጠር አካባቢዎችም በጣም በተለየ ሁኔታ ማሸነፍቻል።
ስለዚህ እኛ ካልነው ብዙም ይራቅ አይደለም አዲስ አበባ ምክር ቤትን እንዳልነው ሙሉ በሙሉ አሸነፈ የኢህአዴግ ፌደራላዊ አደረጃጀት መገንጠልን ህገ መንግስታዊ መብት አድርጎ ያካተተ ነው በአሁን ወቅት በአለማችን የዚህ አስተሳሰብ ብቻኛ ቤተ ሙከራ ሆና የቀረችው የኛዋ ኢትዮጵያ ብቻ ናች በቅንጅታችን እምነት አንድ ህዝብ የጭቆናና ያፈና በደል ሲፈጸምበት መፍትሄ የሚያገኘው ያኔ አገዛዝ ስርዓት ታግሎ በመለወጥ እንጂ አፈናውን በመገንጠል ስም ሸሽቶ ለማምለጥ በመሞከር አይደለም ያፈና ስርዓት በነገሰበት አንድ ሀገርም የመገንጠልን መብት በቀላሉ እንደሚገኝ አድርጎ መገመት የሀገሪቱ የፌደራል አከላለል ከኢህአዴግ ብሔረሰባዊ አደረጃጀት ጋር ብቻ እንዲጣጣም ሆኖ መሰራቱ ያስከተለው ችግር ነው አሁን በሀገሪቱ ያሉ ክልሎች በህዝብ ቁጥርም ሆነ በቆዳ ስፋት ሰፊ ልዩነት የሚታይባቸው ናቸው ይህም ሁኔታ ህዝቡ በቅርበት አስተዳደራዊ አገልግሎት እንዳያገኝ አድርጎታል አንድ ሰው ከምንጃር ተነስተው ባህር ዳር ከጅንካ ተነስተው አዋሳ ከሞያሌ ተነስተው ናዝሬት ጉዳይ እንዲያስፈጽም የተገደደው ያከላሉ ችግር ባስከተለው ጣጣ ነው ይህ ያልተመጣጠነ አከላለል ከፍተኛ የሆነ የበጀት ድልድል መዛባት በመፍጠሩም ክልሎች ሚዛናዊ የልማት እድገት እንዳይኖራቸው አድርጓል
የተከበሩት ወልደቱ አምስት ደቃሉት አመሰግናለሁ ክቡር አፈ ጉባኤ በእኛ በኩል ያለንን ጊዜ ክቡር ጠቅላይ ሚኒስትሩ አስተያየት ከሰጡ በኋላ ለመስጠት እንፈልጋለን አመሰግናለሁ አሰራሩ ስለማይፈቅድ እርሶ መጀመሪያ አስተያየት ይሰጣሉ የመንግስት አቋም ነው መጨረሻ ላይ የሚቀርበውና እሺ በእኛ በኩል አራት ነጥቦች ላይ ነው ትኩረት ሰጥተን አስተያየት መስጠት እንፈልጋለን የመጀመሪያው የህዝብ ቁጥር እድገት ጉዳይ ነው ኢህአዴግ ስልጣን ከያዘ በኋላ የኢትዮጵያ ህዝብ ከ25 ሚሊዮን ያላነሰ ህዝብ ቁጥር ጭማሪ ያሳይቷል አሁን ከ2.75 ባላነሰ መጠን ያደገ ነው ይሄ ማለት የዛሬ 20 አመት ከ150 ሚሊዮን ያላነሰ ህዝብ ኢትዮጵያ ይኖራታል ማለት ነው ይሄ እንግዲህ በእያንዳንዱ የመሰረተ ልማት አቅርቦት የሚያመጣው ችግር ግልጽ ነው ነገር ግን አሁንም በዘንድሮ አመት በቀረበው የሥራ ክንውን ቅድ ይሄ ጉዳይ አልተጠቀሰም ይሄ ጉዳይ ምንም ትኩረት አልተሰጠው እኔ በመጀመሪያ ደረጃ ክቡር ጠቅላይ ሚኒስትር እና አንድ አገር መሪ በዚህ ጉዳይ ያለውት ፍልስፍና ወይም ቲዮሪ ምን እንደሆነም እስካሁን በግልጽ የታወቀ አይመስለኝም ብዙ ተባዙ የሚል እምነት ሊኖረውት እንደማይችል ገምታለሁ ግን የህዝብ ብዛት ኃይል ነው ወይስ የህዝብ ብዛት ድህነት ነው የት ላይ እንደሚያልፍ የርሶ ፊሎሶፊ ራሱ ግልጽ አይደለም ስለዚህ በእኛ እምነት አንድ ይሄን ጉዳይ በኃላፊነት ተረክቦ የሚሰራ ተቋም ሊቋቋም ይገባል ተቋም ብቻ አይደለም ይሄን ከፍተኛ የሆነ የህዝብ መጠን እድገት ሊቆጣጠር የሚችል ለመቀነስ የሚያስችለን ህግ መውጣት አለበት በጣም በሚያሳዝን ሁኔታ በአንድ መምሪያ ደረጃ እንዳውም በሚገርም ሁኔታ በገንዘብና ኢኮኖሚ ልማት ሚኒስቴር ውስጥ ነው የስነ ህዝብ ጉዳይ ተሸጉጦ የሚገኝ አላስፈላጊ የሆኑ እንደማስተዋቂያ ሚኒስቴር አይነት ቢሮዎች ሚኒስትሮች ግን በዚህ ሀገር ያያየነው ሲሰሩ ስለዚህ እዚህ ላይ ግልጽ የሆነ ለምንድን ነው ያልገባው ነው ሁለተኛ የርሃቡ ጉዳይ ነው የዛሬ አመት 6.3 ሚሊዮን ህዝብ ተራበ የሚል ኦፊሻል መግለጫ ሰምተናል አሁን ሰሞኑን በሰማነው ኦፊሻል መረጃ 6.4 ሚሊዮን ህዝብ አሁንም እርዳታ ይፈልጋል የራቡ ጉዳይ ሪፖርት ውስጥ አልተካተተም ክቡር ጠቅላይ ሚኒስትር የዛሬ 17 አመት የኢትዮጵያ ህዝብ በቀን 3 ጊዜ እንዲበላ እመኛለሁ ብለው የገለጹት እውን ሳይሆን 17 አመት ሆነው እንዴ እዚህ ላይ ሆነን እንኳን አዲስ አቅጣጫ አዲስ ፖሊሲ ያስፈልገናል ብለን ማሰብ መጀመር ለምንድነው ማንችለው እንዴ ይሄ ጉዳይ ስለምንድነው ትኩረት ሳይሰጠው በሪፖርት ውስጥ ሳይካተት የቀረበው በንግግር ውስጥ ይሄ ግልጽ ሊሆን ይገባል ሁለተኛው የሶማሌ ጉዳይ ነው በሶማሌ ጉዳይ ላይ በአጠቃላይ መንግስታችን እየወሰደ ያለውን እርምጃ ደግፈናል ይሄን አቋማችንን በግልጽ አሳይተናል ይሄ እርምጃ ሲወሰድ ሰራዊቱ ባጭር ጊዜ ከሶማሌ ይወጣል መጀመሪያ በቀናት ነበር ቀጥሎ በሳምንታት ቀጥሎ በወራት አሁን ግን አመታት አለፉ ሶማሊያ አካባቢ የተፈጠረው አደጋ ለሀገራችን ጥቅም ምን ያህል አደገኛ እንደነበር እንረዳለን ወደፊትም በዛ አካባቢ ሊፈጠር የሚችለው አደጋ ምን ያህል በጥንቃቄ መያዝ እንዳለበት እንረዳለን ግን አሁን ሶማሊያ ውስጥ ያለው ሰራዊታችን መውጣት የለበትም ይቆይ እየተባለ የሚሰጠው ምክንያት የሶማሊያ ህዝብ የራሱን መንግስት እንዲያቋቁም እድል መስጠት ይገባናል እየተባለ ነው ይሄን እንደግፋለን ጥሩ ነው ግን በመጀመሪያ ደረጃ ክቡር ጠቅላይ ሚኒስትር የሶማሌ ህዝብ የራሱ መንግስት ቢያቋቁም ጥሩ ሐሳብ ነው ግን ጥሩ መንግስት ቢያቋቁም ኢትዮጵያ ተመሳሳይ ችግር ሊከሰትባት እንደማይችል እርግጠኛ መሆን ይችላል ነው ወይ ይሄን ጉዳይ የሞት የሽረት ጉዳይ አድርገን ሶማሌ ውስጥ አሁን ከዚህ በላይ ምን ቆየም ይሄ ግልጽ የሆነ መልስ ያስፈልገዋል መካተትም ነበረበት አልተካተተም በሪፖርት ውስጥ አራተኛ የኑሮ ውድነቱን ጉዳይ ነው እኛ የምንመለከተው በመጀመሪያ ደረጃ በዚህ አመት በነጭ ጋዝ ላይ ድጎማ ሙሉ በሙሉ እንዲነሳ ሲደረግ ክቡር ጠቅላይ ሚኒስትር አጠገበውት የኑሮ ውድነትን በተመለከተ ጥሩ አማካሪ እንደሌለው ተገንዝበናል በጣም የሚያሳዝን ነው የኢኮኖሚን ጉዳይ የኑሮ ውድነትን ጉዳይ የዛሬ አመት ስንከራከር እኛ ኢኮኖሚያችን የያዘው በሽታ ደም ብዛት ነው ስንል ክቡር ጠቅላይ ሚኒስትር የለም በሽታው ጉንፋን ነው ብለው ነበር ከአንድ አመት በኋላ አሁንም እዛ አቋም ላይ ነው ያሉት ተመሳሳይ አቋም ላይ ነው ያሉት ይሄ ግልጽ በሆነ ሁኔታ እዛ እንትን ውስጥ ሪፖርት ውስጥ ተካቶ መንግስት አስቸኳይ የሆነ ያጭር ጊዜና ረጅም ጊዜ መፍትሄ ሊሰጠው የሚገባ ጉዳይ ነው ይሄ የተቀመጠ ነገር የለም ሁለተኛ ከዚሁ ጋር በተያያዘ ዓለም ትልቅ የሆነ ኢኮኖሚ ክራይሲስ ውስጥ ነው ያለው ያ ክራይሲስ በኢትዮጵያ ኢኮኖሚ ላይ ምን እንደምታ ነው ያለው ይሄንን በሚመለከት
ሪፖርቱ ላይ ምንም የቀረበ ነገር የለም። ዝግጅት ያደረግን ነው ወይ? ወዴት ነው የሚወስደው? ሌሎች ሀገሮች ሁሉ የተቀናጀ እርምጃ ለመውሰድ ግብግብ ውስጥ ነው፣ ጥረት ውስጥ ነው ያሉት። በዚህ ነገር እኛ የት ላይ ነን ነው? አመሰግናለሁ። አንዱ የኢትዮጵያ ፌዴራሊዝም ችግር ከኢኮኖሚ ፌዴራሊዝም ጋር የተያያዘ ነው። ፌዴራሊዝም የፖለቲካ መብትን ወደ ታች የማውረድ የኢኮኖሚ ጥቅምንም ወደ ታች የማውረድ ጉዳይ ነው። እኛ ሀገር ግን ሲታይ የዋናው የሀብት ምንጭ የሆነውን የተፈጥሮ ሀብት ክልሎች የማስተዳደር ነው መብታቸው በህገ መንግስቱ የተሰጣቸው። በህገ መንግስቱ አንቀጽ 52 መላይ ክልሎች የተፈጥሮ ሀብትን የማስተዳደር መብት ነው የተሰጣቸው፣ የባለቤትነት መብት አልተሰጣቸው። ስለዚህ የተፈጥሮ ሀብት የባለቤትነት መብት ሳይኖር የኢኮኖሚ ፌዴራሊዝም አለ ማለት አይቻልም። ከታክስ እና ከግብር አሰባሰብ አንጻር ካየን ዋና ዋናዎቹ ትልልቅ ገቢ የሚያስገኙት ታክስና ግብሮች የሚሰበሰቡት በፌዴራል መንግስት ነው። ክልሎች 10% አይሆንም የሚሰበስቡት። ለዚህም ነው በየአመቱ ከአንድ ሶስተኛ በላይ የሆነው የአገሪቱ በጀት ለክልሎች ድጎማ የሚሰጠው። ስለዚህ ፕራክቲካሊ ከኢኮኖሚ አንጻር ክልሎች የፌዴራል መንግስት ጥገኞች ናቸው። አንዱ ጉድለት ይሄ ነው። ሁለተኛው መነሳት ያለበት ነጥብ የኢትዮጵያን የፌዴራል አደረጃጀት ምን ያህል በችግር የተሞላ መሆኑን የሚያሳየው የፌዴሬሽን ምክር ቤታችን ነው። በሌሎች ሀገሮች ፌዴሬሽን ምክር ቤት ሴኔት የሚለውን የሚተካ ነው። በዛ ሴኔት ውስጥ ክልሎች ናቸው ተመጣጣይ ውክልና እንዲኖራቸው የሚደረገው። በእኛ ሀገር የፌዴሬሽን ምክር ቤት ግን ክልሎች ሳይሆን ብሔር ብሔረሰቦች ናቸው ውክልና እንዲኖራቸው የተደረገው። ይሄ በመሆኑ ምን ተፈጥሯል? ፌዴሬሽን ምክር ቤት ካለው 112 መቀመጫ ውስጥ 62ቱ ደቡብ ክልል ውስጥ በሚገኙ ብሔር ብሔረሰቦች የተያዘ ነው። ከ50% በላይ የሆነ ማለት ነው። ስለዚህ ምክር ቤቱ እንደ ምክር ቤት አንድ ውሳኔ ለመወሰን ቁጭ ሲል 8ቱም ክልሎች ያልተቀበሉት ወይም ደግሞ 8ቱም ክልሎች የተቀበሉት የደቡብ ክልል ብቻ ግን የሚቃወመው አንድ ሀሳብ ቢቀርብ ቬቶ ይደረጋል ማለት ነው፣ በአንድ ክልል ፍላጎት ብቻ። ምክንያቱም ከ50% በላይ የሆነው መቀመጫ ፌዴሬሽን ምክር ቤት ውስጥ ልክ የጸጥታው ምክር ቤት ውስጥ እነ ቻይና እና አሜሪካ የቬቶ ፓወር እንዳላቸው ማለት ነው። አንድ ክልል ቬቶ አለው ማለት ነው። ፌዴሬሽን ምክር ቤት ዲሞክራቲክ ተቋም ነው ልንለው አንችልም። ሁለተኛ፣ ያ ተቋም የፖለቲካ ተቋም ነው። በፖለቲካ ውክልና ነው ሰዎች የሚገቡት። የፖለቲካ ተቋም ሆኖ እያለ ከሌላው ዓለም ሁሉ በተለየ ህገ መንግስት የመተርጎም ስልጣን ተሰጥቶታል። በሌሎች ሀገሮች ህገ መንግስት የመተርጎም ስልጣን ለነጻ ፍርድ ቤት ነው የሚሰጠው፣ እዚህ ግን ለፖለቲካ ተቋም ነው የተሰጠው። በዚህ ምክንያት ምን ሆነ? ህግ አውጪውም ህግ ተርጓሚውም ህግ አስፈጻሚውም በአንድ ፓርቲ የበላይነት የተያዘ ነው። በሶስቱ ምሰሶዎች መካከል ስናይ ትልቁ ስልጣን ያለው በህግ አስፈጻሚው ነው። ከህግ አስፈጻሚው ውስጥ ደግሞ በጠቅላይ ሚኒስትሩ እጅ ነው። የሚገርመው ግን የእኛ ሀገር ህገ መንግስት በእጃቸው ተጨባጭ ስልጣን የሌላቸውን ትርጉም ያለው ስልጣን የሌላቸውን የፕሬዚደንቱን የስልጣን እድሜ ሲገድብ የጠቅላይ ሚኒስትሩን የስልጣን እድሜ ግን አልገደበም። የሀገሪቱ ጠቅላይ ሚኒስትር በተለያየ መልኩ በተለይ ሹመት በመስጠት የሶስቱንም ምሰሶዎች ስልጣን ተቆጣጥረውታል። የእሳቸው ስልጣን እድሜ ይፍታህ ነው። ወደ ተነሱት ነገሮች ስመጣ አሁን ከኢህአዴግ እየተነገረ ያለው አንዱ ነገር የብሔረሰቦች ጥያቄ ተመልሷል እየተባለ በብሔረሰቦች ዙሪያ ኢትዮጵያ ውስጥ ሲነሳ የነበረው ጥያቄ ወይም ችግር ተፈቷል እያላችሁ ነው። አልተፈታም ብለን ነው የምናምነው። ግን እናንተ የምትሉትን እውነት አድርገን እንውሰድ፣ ተፈቷል እንበል። ከተፈታ የሚቀረው ጥያቄ የልማት ጥያቄ ነው ማለት ነው። የዲሞክራሲ ጥያቄ ነው ማለት ነው። የሰብአዊ መብት ጥያቄ ነው ማለት ነው። ያን ችግር ለመፍታት በብሔር ተደራጅቶ መቀጠል ምን ይጠቅማል? ችግሩ ከተፈታ ከ1983 ዓመተ ምህረት በኋላ አገሪቱ አይተው በማታውቅ መጠን የብሔር ድርጅቶች ለምንድን ነው እንዳሽን የፈሉት? እኔ አንድ ጥያቄ ልጠይቃችሁ። ኢህአዴግ ስልጣን ከያዘ ጀምሮ እስቲ አንድ የነጻነት ጥያቄ ወይም የመገንጠል ጥያቄን ትቻለሁ ያለ ድርጅት ጥቀሱልኝ እስቲ። ህወሓትን ልጠቅሱልኝ ትችላላችሁ። የሚገርመው ግን ህወሓት አገሪቱን ለ18 ዓመት ካስተዳደረ በኋላ ቤተ መዘክር መቀመጥ የሚገባውን የነጻ አውጭነት ስሙን እንኳን አልቀየረም። ለምን? ችግሩ ተፈቷል ብሎ ካመነ ህብረ ብሔራዊ አደረጃጀት ለምንድን ነው መከተል የማይቻለው? ይሄ እርስ በርሱ የሚጋጭ ሀሳብ ነው። ይህን ብታጤኑት ጥሩ ነው። ከ83 ዓመተ ምህረት ወዲህ የበለጠ ጨመረ እንጂ በብሔረሰቦች መካከል ያለው ግጭት አልቀነሰም። ሪፖርቶች የሚያሳዩት ይሄን። አንድም ድርጅት ትቻለሁ ያለ የለም በተግባር ችግሩ አለመፈታቱን ይሄ ያሳያል። ሌላው እያቀረባችሁት ያለው ነገር ልክ ፌዴራሊዝምንና የብሔር መብትን እንደተቃወምን አድርጋችሁ ነው እያቀረባችሁ ያላችሁት። እኔ አንድም ፓርቲ እዚህ ውስጥ ሲል አልሰማሁም።
እያልን ያለ ነው ምንድነው ፌደራሊዝሙ የሀገሪቱን አንድነትም ግምት ውስጥ ያስገባ ይሁን ፌደራሊዝሙ የኡነት ይሁን ጀኒዩን ይሁን በፓርቲ ስልጣን በጓሮ በማዕከላዊነት የክልሎችን ስልጣን የሚቀማ አይሁን የብሔር ብሔረሰቦች መብት በተግባር ይረጋገጥ ነው እያልን ያለ ነው አልተቃወምንም መገንጠልን ተቃውመናል ለምን ደ ተቃወምን በተጨባጭ ምክንያት ነው እኔ አንድ ጥያቄ አለኝ አሁንም እንዲመልሱልኝ አቶ ግነዲን ወይም አቶ ተፈራ እያልን ያለ ነው ምንድነው ለምሳሌ የኦሮሞ ህዝብ መገንጠል ፈለገ ነበር ወይም ኦኖጋሽ አሸናፊ ሆኖ የመገንጠል ጥያቄን በሪፈረንደም አስፈጽማለሁ እገነጣላለሁ ይበል በሌላው የኢትዮጵያ ክፍልና በደቡብ ክፍል የባህር ወይም የመሬት ኮሪደር የለም ያገሪቱ ምሰሶ የሆነ ማገር የሆነ የኦሮሞ ህዝብ ሲገነጠል ኢትዮጵያ የምትባለው ሀገር ትፈርሳለች ይሄን ችግር እንዴት ነው የምታድኑት ያፍላጎት ቢመጣ ምክንያቱም ህገ መንግስቱ የመገንጠሉ ጥያቄ ሀገርን የሚያፈርስ ከሆነ አይፈጸምም አይልም ወይም ደግሞ የብሔር ብሔረሰቦች ጥያቄ በተፈታበት ሁኔታ የመገንጠል ጥያቄ መልስ አያገኝም አይልም እንዴት ነው ጥያቄውን የምትመልሱት በአፈና ካልሆነ መስተቀር ህገ መንግስታዊ ውቅና አግኝቷል አሁን ኦነግን ስትቃወሙ መሰሆን መሆኔ አመጹን ሽብርተኝነቱን የትክክል ማድረጉን ነው እኔ የምጠብቀው እሱን አይደለም you know መገንጠል የሚባለው ነገር አማራጭ አይደለም የኢትዮጵያን ህልውና የሚያፈርሰው ነው ይያልን ያለ ነው ይሄ ጉዳይ ዛሬ ላይ ታያችሁ ይችላል እነ ሌኒንም እነ ስታሊንም በህይወት በነበሩበት ሰዓት አልታያቸው ልክ እናንተ እንደምትሉት ተቃዋሚዎቻቸውን አልገባችሁም የመገንጠል ጥያቄ በህገ መንግስታችን በማካተታችን ሀገራችን አንድነቷ ተጠብቋል እያሉ ነበር የሚመጻደቁት ከሞቱ ከሰባ አመት በኋላ ግን መቃብራቸው ድንጋይ ላይ የተጻፈው ታሪክ ሌላ ነው ይሆን እኛ ይያልን ያለ ነው ምንድነው ይሄን ጉዳይ ዛሬ ማስተካከል ማንችል ከሆነ በዚህ ፌደራሊዝም መስራቾች በእናንተ የወደፊት መቃብር ድንጋይ ላይ የሚጻፈውም ታሪክ ከነ ሌኒንና ስታሊን የተሻለ አይሆንም ነው የተለየ አይሆንም ነው ይያልን ያለ ነው 18 አመት ሙሉ በአንድነት መቆየት የዛ ሐሳብ ትክክለኝነት ማረጋገጫ አይደለም ነው ይያልን ያለ ነው ሌላው አሁንም በተግባር መመለስ ያለባችሁ ጉዳይ አንድ ምሳሌ ላቅርብ እኔ ለምሳሌ በአባቴ ኦሮሞ በእናቴ አማራ ነኝ ልበል ምሳሌ ነው ማቀርብ ህገ መንግስቱ የሀገር ባለቤትነትን የቡድኖች አድርጎታል ከሁለት ብሔረሰብ ተወልጄ የሀገሪቱ ባለቤት እምሆነው በየት መንገድ ነው አንቀጽ ጥቀሱና እስቲ ንገሩ ከሶስት ከአራት ብሔረሰብ ተወልጄ የሀገሪቱ ባለቤትነትን እምጋራው በየት መንገድ ነው እስኪ ንገሩኝ በፍላጎት እኔ ማንነቴን የምገልጸው በቋንቋ አይደለም በብሔረሰባዊ ማንነቴ አይደለም በፕሮፌሽኔ ነው ልበል ለምሳሌ በፖለቲካ አመለካከቴ ነው ልበል የሀገሪቱ ባለቤትነት ህገ መንግስቱ የሚሰጠኝ በየት መንገድ ነው ዜግነትን መሰረቱን እኮ ንዳችሁታል ይሄ ነው ሁለተኛ አገሪቱ ታሪክ የላትም ወይ የቆየ ማንነት የላትም ወይ 1983 ዓመተ ምህረት ተደራድረን ፈጠርናት ነው እኮ ያላችሁ ያላችሁት ይሄ ተገቢ ነው ወይ ይሄን ጥያቄ በተጨባጭ መመለስ ነው ዝም ብሎ መቀባባት እና የብሔረሰብ መብትን ማትቀበሉ የድሮ ስርዓትና ፋቂዎች መባል አይደለም ያለበት በተጨባጭ መልሱት ነው ሁለት ነገር ነው የከሰሳችሁና አሁን አንደኛ የድሮ ስርዓትና ፋቂዎች እኔ የድሮን ስርዓት አላቀው በታሪክ ነው ማቀው ማላቀው ነገር ደግሞ ለምንድነው መናፍቀው ሁለተኛ ያላችሁት ነገር ምንድነው በብሔረሰብ ጥያቄ ስም ስልጣን ላይ መውጣት የሚፈልጉ ኃይሎች የሚያነሱ ጥያቄ ነው ብላችኋል ኢሃደግ የብሔረሰብ ጥያቄን ይዞ ስልጣን ላይ መውጣቱ ትክክል ከሆነ ሌሎች ፓርቲዎች የብሔረሰብ ጥያቄን ይዘው ስልጣን ላይ ቢወጡ ስቶት ለምንድነው? ይሄን እስኪ አስቀምጡት። ስለዚህ እነዚህ ነገሮች ሁሉ የፌደራሊዝም ስርዓቱን እንይስቲ አንድ ተጨባጭ ምሳሌ እስኪ ንገሩን ነጻነቱን የሚያሳይ አንድ ክልል በ18 አመት ውስጥ ፌደራል መንግስቱ ያለው ነገር አልፈልገውም ብሎ የተቃወመበትና ተግባራዊ ያደረገበት በክልሉ አንድ ምሳሌ እስኪ ጥቀሱ። የለም። ስለዚህ ይሄ ችግር መሰረታዊ በመሆኑ ነው ከፖለቲካም ጥያቄ በላይ አድርገን ልናየው ይገባል። እነቱን ለመናገር አንዳንዶቻችን በዚህ የፖለቲካ ትግል ውስጥ እየመረረንም ብዙ መከራ ያያየንም እንድንቆይ ያደረገን ያስገደደን ሌላ አይደለም። ይሄ መሰረታዊ የሆነ የህልውና ጉዳይ መልስ ማግኘት ያለበት ስለሆነ ቀደም አቶ ጀነዲን ሲናገሩ ኦሆዲድና ኦህኮ ባስተሳሰብ በጣም የተለያዩ ናቸው ብለዋል። ትክክል። ይሄ እኮ የሚያረጋግጠው የኛን አስተሳሰብ እኮ ነው። የአንድ ብሔረሰብ አባል መሆን የግድ በአንድ ድርጅት ለመደራጀት አያስገድድም። በአንድ ብሔረሰብ አባል ሆኖ የተለያየ አመለካከት ሊኖራቸው ይችላል የሚለውን እኮ አስተሳሰብ የሚያረጋግጥ ነው። ምን አለ አንድ ላይ ታዳህ ህብረ ብሔራዊ ሆነን መደራጀት